የባህር በር ጥያቄ ጥያቄውን ማንሳት ከሚያሳፍርበት ደረጃ ተነስቶ ዛሬ ኢትዮጵያ በሁሉም በየትኛውም አካባቢ የሚገኘው ኃይል ኢትዮጵያ የባህር በር የናቫልና የኮመርሻል ያስፈልጋታል የሚለው ከሞላ ጎደል በየትኛውም አካባቢ ያለው ሀገር የሚስማማበት ነው። ዋናው ጉዳይ ይሄን እንዴት ነው የምታገኘው፣ በምን መንገድ ነው የሚሆነው የሚለው ነው። ኢትዮጵያ ይሄንንም ግልጽ አድርጋለች። በሰጥቶ መቀበል መርህ ነው፣ በገበያ በሚመራ መርህ ነው። በየትኛውም አገር ላይ በኃይል በጉልበት በሚሆን አቅጣጫ ሳይሆን በሰጥቶ መቀበል መርህ በገበያ መርሆች በመመራት ነው ብላ በዚህ ነው እየተመራች ያለችው። ስለዚህ ከሶማሌላንድ የተደረገውም ስምምነት በዚህ መሮ ብቻ የሚመራ ነው። ይሄ ጉዳይ የሶማሌ መንግስትን ወይም ደግሞ የሶማሌ ግዛትን ነጻነት የመጋፋትም አይደለም። ይሄ ኢትዮጵያ ብቻ ሳትሆን ከዛ ቀድሞ ሌሎች አገሮች ተግባራዊ አድርጓል፣ አሁንም እያደረጉ ይገኛሉ። በተመሳሳይ መልኩ ኢትዮጵያ ይህንን ነው እያደረገችው ያለችው። ስለዚህ ጉዳዩን በዲፕሎማቲክ አኳኋን ተግባራዊ ለማድረግ አሁንም በዚህ ረገድ እየገፋች እንደሆነ መውሰድ ያስፈልጋል። ያው እንደሚታወቀው በቀይ ባህር ላይ በርካታ ፍላጎቶች አሉ። የኢኮኖሚም የፖለቲካም የበላይ መሆን ፍላጎቶችም አሉ። ከዚህ አኳያ እኛ ለቀይ ባህር የቀረምን እንደመሆናችን መጠን አብዛኛው የኢትዮጵያ ሸቀጦች በሙሉ የሚመጡት በዚህ ሸጥ በመሆኑ ምክንያት ተጎጂዎች እንሆናለን። ስለዚህ በዚህ ረገድ በአካባቢው ሰላምና ደህንነት እንዲረጋገጥ ከማንኛውም በላይ እኛ ተክተን እንሰራለን። ይህንን በሰከነ በውይይት በድርድር ለጎረቤቶቿ ኢትዮጵያ በሚገባ በማስረዳት ላይ ትገኛለች። ይህንኑ አጠናክራ የምትቀጥል ይሆናል ማለት ነው።